سلام سلام ወዳጆቼ ታደለኝ ከታደለ ዩቲዩብ ቻናል ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቪዲዮውን መከታተል በመጨበጥ ቤተሰብ እንድትሆኑ ጋብዝኳችሁ። ሰዓት ላፊ ታሪኮቻችን ቀጥለዋል። ዛሬም ይዤላችሁ የቀረብኩት ጌታን መቀበል ፈልጋለሁ ግን እንዴት አድርጌ ስለምትለው አንዲት የቡና ቤት ህይወት ነው። መልካም ቆይታ ነው። ወደ ታሪኳ እንለፍ። ቀጭናት ፍጥነቷ ሰውነቷ እንደልቧ ለማዘዝ የሚያስችል አይነት ነው። በቅልጥፍና ለመንቀሳቀስ ትችላለች። በአጭሩ ቅጥነቷን የሰጣት ናት። መደነስ ትወዳለች። ጡቶቿ በግልጽ ይታያሉ። ጸጉሯ ሂውማን ሄር ወይም ደግሞ ሰው ሰራሽ ጸጉር ነው። ቀረብ ብሎ ሲመለከቷት ሰው ሰራሽ መሆኑን ለመለየት አይቸገርም። በዚህ ቅልስልስ በሚል ሰውነቷ ስደንስ አፍታ አስከፍታለች። አወራሯ ደስ ይላል። ጨዋታ አዋቂ ናት። ቢራ ብዝታ ትጠጣለች። ትደጋግማለች ግን ቶሎ አትሰክርም። እኔ ዘንድ ከመምጣቷ በፊት በቁጥር ይህን ያህል ትጠጣለች ለማለት ቢከብድም የእርካታዋን ያህል ጥግብ ብላ እንደመጣች መመስከር ይቻላል። እኔ ጋር ከመጣች በኋላ ግን ቢራ መጠጣቷን አላቆመችም። ትንሽ ቢሆን አፏ ያዝ ቢያደርጋትም አቅሏን እስከምትስት ግን አልሰከረችም። በጨዋታ መሀል የኢየሱስ ክርስቶስን መጥራት ትወዳለች። በኢየሱስ ስም ክርስቶስ ኦ ጋድ የሚሉ ቃላቶቹን ካፏ ይጠፍ። ጨዋታ ጀምራ የምትቋጨው በኢየሱስ ክርስቶስ ነው። በእርግጥ እዚህ ላይ ኢየሱስ ክርስቶስ መነሳቱ ሳያስገርማችሁ አልቀር። ብዙ ሰዎች መሸታ ቤት ውስጥ እንዲህ አይነት አነጋገር ሲገጥማችሁ ለማመን እንደሚቸገሩ ሁሉ እኔም ተቸግሬያለሁ። መሸታ ቤት ውስጥ ያሉ ሴቶች ወይም ቆነጃጅት ወሬያቸው ለአዳር ወይም ለሾርት ስንት ትከፍለ ያለን እስኪ ብራ ጋብዘ ጉደር ድገመን ሞባይል ስልክ አውሰኝ ካርድ ሙላለኝ ዛሬ ቢዝነስ ለሊ ታክሲ መቶ እርግጭኝ የሚሉ ወሬዎች ሊሆኑ ይችላሉ። የዚች ልጅ ግን ተቃራኒ ነው። እኔም ሆንኩ ሌላው ልንጠብቀውና ልንገምተው ከምንችለው በላይ ነው። ቤተ ክርስቲያን ውስጥ ያሉ እንደርሱ ያሉ የክርስቶስን ስም ጠርተው አያመሰግኑም። ሰባኪ ነን፣ ፓስተሮች ነን፣ መጋቢዎች ነን የሚሉ እንኳን የልጅቷን ያህል ስለ ክርስቶስ ሲያወሩ አፍ ያስ ሴት ሰባኪ የለም እንጂ ጥሩ ሰባኪ ይወጣል ነበረ። የክርስቶስን ታሪክ የመጽሐፍ ቅዱስ ቃል ሳትሸራርፍና ሳትጨምር ያለሁት መሸታ ቤት ሰዓት እላፊ። ባልተለመደ መልኩ መሸታ ቤት ውስጥ ያሉ እንኳን ቢሆኑ የክርስቶስን ቃል እየሰሙ ነው። ምን ይሰማዎታል? መንፈሱ አይታደስ፣ ውስጡ በደስታ ይቦርቅ። እውነት ከዚህ በላይ ደስታ ምን አለ አትሉ? አሁና እናላችሁ። እኔም የክርስቲያን ቃል ከልጅቷ አንደበት እያዳመጡ ስለ ክርስቶስ አውርታ አጠግም። ለዚህ እኮ ያበቀን ክርስቶስ ነው። አልቻልኩም እንጂ ጌታ መቀበል እፈልጋለሁ፣ ግን እንዴት አድርጌ? ወይኔ እኔ እኮ የከንቱ ነኝ በማለት ትክዝ ትልና አይኖቿን እንባ ያቀራሉ። ግን እንባ ዱብ ኮብልል ብሎ ይወርዳል ብዬ ስጠብቅ ታለቅስ ይሆናል ብዬ ጠባበቅ በከፍተኛ ጭንቀት ሐዘን ተሞልታ እንባዋ ያቀረሩ አይኖቿን እንባ መዝራት አይችሉም። ኡፍ ስትል ያቀረሩ እንባ አብሮት ወደ ውስጥ ገባ መሰለኝ። በዚያው ጠፋ። ደግሞ ትቀጥላለች። ስለ ኢየሱስ ክርስቶስ ገድል መተረክ አታቆም። መከራ በሚያጋጥም ጊዜ፣ እምነት በሚጠፋበት ጊዜ፣ በውድቅት ጊዜ፣ በመታዘዝ ጊዜ፣ በመሸነፍ ጊዜ፣ ተስፋ በመቁረጥ ጊዜ፣ በፍርሃት ጊዜ፣ በብስጭት ጊዜ፣ በመሰደድ ጊዜ፣ በብቸኝነት ጊዜ ምን ብዬ ምኑ ልተውል? ሊጠቁሙ የሚችሉ ጥቅሶችን እስከሚገኝበት ምዕራፍና ቁጥር ጨምራ እየጠቀሰች አጫውተኛለች። እርሷ አደጋ በተቃረበ ጊዜ ሉቃስ ወንጌልን ተመልከት እያለች እስከነ ምዕራፉ ነበር የነገረች። ይሁና በእርሷ አጠቃላይ ሁኔታ ተደምሜ ስለነበር አብዛኞቹ ምዕራፍ ያላስኳቸውም እንጂ የቤት ገብች የመጽሐፍ ቅዱስ አገላብ የተናገረችው ከመሬት ጠባ አላለም። ትዝ ያሉኝን ማጣቀሻዎች በሙሉ አግኝቻቸዋለሁ። በፈተና ጊዜ ማቴዎስን፣ ቆሮንቶስን፣ ፊልጵዎስን፣ ያዕቆብን፣ ጴጥሮስን አንብብ ያለችኝ የነገረችኝ መጽሐፍ ቅዱስ ላይ ፍንትው ብሎ ተቀምጧል። የስብከት ችሎታ በመጠጥ ቤት ውስጥ ሆነ እንጂ ወደ አደባባይ ብቅ ብትል እንደ ወንጌላዊ ጴጥሮስ ብዙ አሳዎችን ማጥመድ ትችል ነበር። ክርስቶስ ጴጥሮስን አሳ ማጥመድ ተውና ተከተለኝ፣ እኔ ሰው አጥማጅ አደርጋለሁ ብሎ ነበር። ይችን የመጠጥ ቤት ያልተቀባች ሴት መሸታ ቤት አጥማጅ አደርግሻለሁ ብሏት ቢሆን እንደሆነ ማናውቅ። የሚጣፍጥ አንደበቷ እኔንም እስረኛ አድርጋኛለች። እሷ የምትናገረው ከማዳበጥ በቀር ለአርባ ደቂቃ ያለ አንድም ቃል አልተንፍሽ አላልኩም ነበር። አይገርም እንትን አላችሁ? ሰው ያለ ቦታው ይገኛል ማለት እንዲህ አይነት ነው። እንግዲህ ስንት ምዕራፍ ስንት ምዕመናን ከኃጢአት እንዲርቁ የክርስቶስን ትምህርት እየተረካች ሰው ማድረግ የሚችል ልጅ እዚህ መሸታ ቤት ውስጥ ተወትፋ ስለ ክርስቶስ ትዘምራለች። ይህ ሰዓት ላፊ ምን የማያሳየን ጉዳይ አላትን? አነጋገሯ፣ አተራረኳ፣ አንደበቷ እጅግ ጣፋጭ ቢሆን እኔም በተራዬ ማውራት አለብኝ እና አንድ ሁለት ጊዜ ጣልቃ እየገባሁ ወደ ራሴ ልስባሞ ግን አልተሳካልኝ። በሶስተኛው ላይ ግን ቅር እያላትን ቢሆን የኔን ጣልቃ ገብነት ለመቀበል አንገራገረች። የራሴን ጨዋታ ለመሰንቀር እያሰብኩኝ እንደምንም የጨዋታው ርዕስ ለማስቀየር ተብጨረጨርኩ። በፍጥነት ሃይማኖቷን ጠየቅኩ። ዝም አለች። ቢራዋን ተጎነ። ዝምቷ የቅሬታ ውጤት እንደሆነ እየገባኝ ድርቅ ብዬ የምን ሃይማኖት
ተከታይ ነሽ አልኳት ኢየሱስ ክርስቶስ ተከታይ ነኝ ፕሮቴስታንት ነሽ አንተ እንደምትፈልገው በልኝ የኢየሱስ ክርስቶስ ተከታይ ነኝ ብትፈልግ ጴንጤቆስጤ ብትፈልግ ክርስቶስ ትትፈልግ መናፍቅ በልኝ እኔ የኢየሱስ ክርስቶስ ተከታይ መሆን ወይማ የምነት ጉባኤ ተከታታይልሽ እየጠየቀኩት አሁ በደንብ ነው እግዚአብሔር ቃል የሚሰማበት የምነት ማዕከል እየሄድኩ የጌታን ቃል ሰማለሁ ሰዎች ሰባኪ ይያሉ እኔም ራሴ ተባርኬ መለሳለሁ የሰው ልጅ ከዚህ በላይ የሚያረጋ ነገር የለም ሀብት ንብረት ሁሉ ጠፊ ነው ኢየሱስ ክርስቶስ ቃል መስማት ግን ሁሉ በላይ አዋጥ እኔ ሁሉ ነገር በኢየሱስ እንደሆነ ነው የሚሰማው በተቸገርኩ ጊዜ ፍርሃት ውስጥ ጤን ባንክ ተከተከ ጊዜ መከራ ሲያጋጥመኝ አደጋ ሲደርስ ወዘተ ኢየሱስን ስም እየጠራው ፈውሳለሁ እድናለሁ ጌታ ለብዙ ለኔ ብዙ ሆኖልኛል መጽሐፍ ቅዱስ ይዘሻል እየጠየቀ አሁን እኔ ዘንድ የለም ቦርሳ ውስጥ ግን አለ መጽሐፍ ቅዱስ ማለት እኮ ህይወት ማለት ሰውን መጽሐፍ ቅዱስን ጥቅም የሚያውቁት አይመስልኝ አሁን ስንቶቻችን የመጽሐፍ ቅዱስ ቃል ማወቅ በሚገባን ደረጃ የምናውቅ ብዙዎቻችን መጽሐፍ ቅዱስ ብዙዎቹ መጽሐፍ ቅዱስ ነው መጽሐፍ ቅዱስ ሳነቡ ግን ብዙ ያጋነንት መናሪያው ነው መጽሐፍትን የሽርሙጥና ማስፋፊያ የሆኑ መጻሕፍቶችን ሌት ተቀን ሲያነቡ ውሎ ያድራሉ መጽሐፍ ቅዱስ ግን አያውቁትም መጽሐፍ ቅዱስ እኮ መዳኛችን ነው ህይወት ያለው መጽሐፍ ቅዱስ ውስጥ ነው ሰዎች መጽሐፍ ቅዱስን በመከፋፈል የጴንጤ ኦርቶዶክስ የካቶሊክ እያሉ እርስ በራስ ያሻኩቱታል ግን ከፋፍለውት ያስቀመጡት የፈረንጆች መጽሐፍ ቅዱስ ሲያነቡ አይታዩም ለምን በቅድሚያ አያነቡትም ክርክር ይቅርና ቅድም መጽሐፍ ቅዱስን ያንብቡት መጽሐፍ ስለ ክፍፍል አያወራም ስለ አንድነት እንጂ ስለ ልዩነት አይሰብም ትልቁ ልዩነት ያለው መጽሐፍ ቅዱስ በማወቃችን በግንዛቤያችን ልክ መተርጎማችን ላይ ነው መጽሐፍ ቅዱስ እኮ የእግዚአብሔር ሐሳብ የሰውን ሁኔታ የደህንነት መንገድ የኃጢአት ፍርድ የምእመናን ደስታ ይዟል ትምህርቱ የተቀደሰ ነው ህግጋቱ የጸኑ ናቸው ታሪኩ እውነት ነው ፍርዱ አይናወጥም ጠቢብ ትሆን ዘንድ አንብብ ትሁት ትድን ዘንድ ጠብቃት የሚመራ መብራት የሚደግፍ ምግቡ የምትደሰትበት መጽናናትን ይዟል የመንገድን ካርታ የመናኛ ምርኩዝ የአውሮፕላን ነጂ የወታደር ሰይፍ የክርስቶስ ህግ ነው ስለዚህ መጽሐፍ ቅዱስን እንውደድ እናንብብ አለችና ብርጭቋን አንስታ በአንድ ተፈዩ አደረገች አሁንም አልቻልኳት የምታልጎደጉደው ቃላት በእርግጥ ከብዶኛል ስንቱን በልቦና ለማሳደብ ጨርጨር አቤ ፈተና ይውላል ይችናት እንግዲህ ልጅቷ የመንፈሳዊ ህይወት እውቀቷ በጣም አስደምም ይች ልጅ እግዚአብሔር ከመረጣት ጥቂት ሰዎች መካከል አንዷ ልትሆን እንደሚችል ገመጥኩ አቤት እውቀት ይህ ሁሉ በቃሏ ስታነበል የነበረው ሳይሸራረፍ ሳይጓደል አዲስ ኪዳን የመኖሩ አዲስ ኪዳን ላይ መመሪያ ሆኖ ተቀምጧል የሚገርመው ነገር ሳለፋ በጣም በቀላሉ ነበር ያገኘኋት ምን አይነት ጉደኛ ልጅ እንደሆነች ግራ ግብት ብሎኛል ታዲያ እንዲህ አይነት መንፈሳዊ እውቀት ተቀብታ እንዲርከሽ ምናኛ ከቶ ምን ትሰሪያለሽ ምንስ አመጣሽ ምንስ ትርፍ ታገኛለሽ የሚል ጥያቄ ከመነሻ ጀምሮ ውስጤ ይብላላና ተራመስ ነበር ጠየቅኳት ታዲያ እዚህ መሸታ ቤት ምን ትሰሪያለሽ አንቺ ቦታ ይህ ነው እንዴ እኔ ያመመኝ ነገር ይህ ጉዳይ ነው ጌታ መቀበል እፈልጋለሁ ግን እንዴት አድርጊ ምን ሆነ የከበደሽ ብዬ ጠየቅኳት ጌታ መቀበል እንዲህ እንደምናስበው ቀላል አይደለም ብዙ ጊዜ ተፈታትኖኛል ፈተናው ብዙ ነው በተለይም በዚህ አመት አንዳች ነገር ውስጤን ይፈታትነኛል ጌታን ለመቀበል ቆርጬ እነሳና እሰንፋለሁ ሐሳቤ ይቀይራሉ በዚህ ምክንያት ውስጤ ታማሚ ሆነ የመሸታዊ ስራሽ መተው አትፈልጊ ብዬ ጠየቅኳት እኔ ኃጢአተኛ ነኝ እኔ እኮ ኃጢአተኛ ነኝ በጣም ኃጢአተኛ ነኝ ኃጢአቴ ክርስቶስ ይቅር እንደሚለኝ እምነቴ ሙሉ ነው ድፍረት ግን አጣሁ ቸርች ሄጄ ስጸልይ ውስጤ ይሰበራል ስወጣ ደግሞ ሁለት አይነት ምስል ሆኖ ትታየኛለች በሁለት ዓለም ውስጥ ሆኜ እየዳከርኩ ነው ዝሙት እየፈጸመሽ እንደ የእግዚአብሔር ቃል ማጭበርበር ተገቢ ነው ብዬ ጠየቅኳት ወዲቼ እኮ አይደለም ህመሜ ይሄ ነው ከአንዴም ሁለት ሶስት ጊዜ ሁኔታውን ከዚህ ሁኔታ ለመቆጠብ ሞክሬያለሁ ውስጤ አልቅሶ ጌታን ተቀብዬ ራሴን ለጌታ ሰጥቼ በጌታ ተመርቼ ለመኖር እወስንና ደግሞ እቸገራለሁ ይህ አስቀያሚ ስርዓቱ ተውኩት ብዬ ሁለት ቀን ለመተው አቅም ይኖረኝና በሶስተኛ ቀን ላይ ግን ሰይጣን ይነሳብኛል በጸሎት የሚረዳ ሲሆንም እንዴ ብዬ ጠየቅ በቤተ ክርስቲያን ውስጥ ራሴን ሸርሙጣ ነኝ ብዬ መግለጽ በጣም ተቸገር እንዴ ሸርሙጣና ነኝ ፈውሱ ጸልዩልኝ አድኑ ይልበል ለአንዲት ሴት ቀስ ብዬ ተናገርኩ ያለውበት ሁኔታ በሙሉ እርሷ ግን ልትረዳኝ የምችል አልመሰለችም በውስጤ ግን ጽናትን አጣ ለመተው ሞክሬ ወስኜ ስነሳ ምን ሰርቼ እኖራለሁ ምንስ እበላለሁ ልጄን በምን አኖራለሁ የሚል ውስጤን ይመላለሳል ልጅ አለሽ እንዴ ብዬ ጠየቋት አንድ አራት አመት ልጅ አለኝ አባቱ እዚህ ሀገር የለም እርሱ ትልቅ ደረጃ የማድረስ ኃላፊነት አለ ይህንን ለማድረግ ስወጣ ስወርድ ነው እየኖርኩት ህይወቴ ተረጋግታል ለልጄም ለእኔም በተርፍ ዘንድ ቢያንስ ይህንን የገቢ ምንጭ ይኖረኝ ይገባል ይህንን የማድረገው አቅምና ችሎታ የለኝም በዚህ ምክንያት ለሁለት ዓመት ያህል ይህን መተዳደሪያ አድርጌ የኖርኩ ነው ያለሁት ወራዊ ገቢሽ አንቺም ልጅሽን ለመኖር በቂ ነው እየጠየኳት ወራዊ ገቢ ቀርቶ ሳምንታዊ ገቢ በቂ ነው እንዲሁም ያላሰብኩት ብር ያገኛሉ ስላቂ ግን አይደለም በረከቴ ነው እግዚአብሔር ያልባረከው ብር ስለሆነ
በረከት የለም የለመድኩት ብር አጥቼ ምን ልሆን ልጅስ እንዴት አድርጌ አሳድገዋለሁ የኮንትራክት ታክሲ 600 ብር በላይ ነው የቤት ኪራይ 450 ብር ለልጄ ቀለብ ይህንን እንዴት የተለያዩ ወጪዎች እስቲ ይህንን ሁሉ አስበው ይህን ታሪክ ያጫወትኳ ሴት ለምን አስተናጋጅ አትሆኝም አስተናጋጅነት አስቀጥርሻለሁ አለችኝ በአስተናጋጅነት ደሞዝ እንዴት እኖራለሁ ብያን ነበር ደህና ቲፕ የሚገኝበት ቤት አስቀጥረሻለሁ አለችኝ ደሞዝም ጠየኳት 450 ብር ይከፈላል አለችኝ ቲፕ ደግሞ በቀን 10 ብር አታጭም አለችኝ 1000 ብር ባልሞላ ደሞዝ እንዴት እኖራለሁ ይህ ብር እኮ ልጄን እንኳን እንደሚፈልገው ደረጃ አያሳድግልኝ የለመድኩትን ጎሎብኝ ምን ይውጠኛል በዚህ እምነትሽ ኢየሱስ እንደሚረዳሽ በረከት እንደሚሰጭሽ አታምኝም ማለት ነው ብዬ ጠየኳት ተስፋ አደርጋለሁ የዚያን ያህል ሰው ነኝ እኮ ብዙ ፍርሃት እስረኛ ነኝ ዞሮ ዞሮ ግን መወሰኔ አይቀርም እዚህ ርካሽ ቦታ የምቆይ አይመስለኝም የረከሰው ገላይ በንስሐ አጥቧል ክርስቶስ ይቅር ይለኛል ከአደጋ የጠበቀኝ አምላክ የወደፊት ህይወቴ ያስልኝልኛል ብዬ ተስፋ አደርጋለሁ ይህ የኔ ቦታ አይደለም የኔ ትክክለኛ ቦታ የእግዚአብሔር ቦታ ነው በእግዚአብሔር ቦታ ደስታ ይገኛል በመንፈስ ተሞልቼ እዚህ ርካሽ ቦታ እየመጣሁ መርከሴ አንድ ቦታ ላይ መቆም ይኖርብኛል ሁሉ ነገር ከአቅሜ በላይ ሆኖ ነው እንጂ ይህ ቦታ እኔም እንደማይወክለኝ አውቃለሁ አደጋ ደርሶብሽ ነበር እንዴ ስል ጠየኳት አደጋ ስትል ብላ መለሰች መከራ ለማለፍ ፈልጌ ነው አልኳት መከራ ስደርሶብኝ ነበር ከመከራ አድኖኛል የሚለው ከኤችአይቪ ኤድስ እንዳመልጥ ጥበቃው ያልተለየኝ አምላክ ሁሌም አጠገቤ በመኖሩ ነው የመጀመሪያው የኤችአይቪ ኤድስ ምርመራ ያደረግኩት ከአንድ ዓመት በፊት በቅርቡ ለሁለተኛ ጊዜ ኤችአይቪ ኤድስ ምርመራ አድርጌ ነጻ ሆኛለሁ የመጀመሪያ ምርመራ ከማድረጌ በፊት ግን ራሴን ለመጠበቅ እንኳን የማልበቃ ግዴለሽ ነበር ከተለያዩ ወንዶች ጋር ልቅ የሆነ ግብረ ስጋ ግንኙነት እፈጽም ነበር ያለ ኮንዶም መውጣ ነበር ልጄን የወለድኩት ጥንቃቄ ጎደለ ወሲብ ፈጽሜ ብዙ ወገኖችና ጓደኞች የቅርብ የሚላቸው ሰዎች በጥቂት ስህተት ሞት እየተማገዱ ባሉበት በዚህ የፈተና ወቅት እኔ ከዚህ ወጥመድ ጭረት እንኳን ሳይነካኝ ማምለጤ የአጋጣሚ ጉዳይ ነው ለማለት ይከብደኛል ለዚህ ክብር ያበቃኝ ግን ክርስቶስ ነው ክርስቶስ አድኖኛል በክርስቶስ ህይወቴ ተቀይሯል በዚህ ህይወት ውስጥ እየሰራሽ በክርስቶስ መለወጥ መቀየር ማለት ወይስ ድኛለሁ ማለት ነው እንዴት ድኛለሁ ማለት ይቻላል አልኳት በዚህ ህይወት ውስጥ እየኖርሽ እያለሽ በክርስቶስ መለወጥና መቀየር ማለት ወይስ ድኛለሁ ማለት እንዴት ይቻላል ብዬ ጠየኳት ሁሉም የጊዜ አጋጣሚ ጉዳይ ነው ያሰብኩት ይፈጽልኝ ዘንድ በሳምንቱ ለቀን ጸልያለሁ ለቤተ ክርስቲያን አባቶች ወንድሞች ታሪኬን ባጫወታቸው እንደሚጸልዩልኝ ያውቃሉ መፍትሄ እንደሚሰጡኝም ተስፋ አድርጋለሁ ነገር ግን ከጌታ በቀር ለማንም ትንፍሽ አላልኩም ጌታ ህይወቴን ያስተካክለዋል አንድ ቀን ከዚህ የጨለመ ህይወት ወጥቼ ጌታን በትክክለኛ ሰዓት ቦታ አቀበላለሁ ህይወቴ እንደ አዲስ ሀብዬ ጀምራለሁ ብዬ አስባለሁ ይህ ርካሽ ቦታ ለጊዜው ያረክሰኝ እንደሆነ ነው እንጂ ርክሼ እንደማልቀር ለራሴ አውቃለሁ ይረዳሽ የሚችል ሰው ካለ ለምን አታናግሪያቸው ችግሬን የሚያውቀው ክርስቶስ ብቻ እንዲሆን የምፈልገው ከክርስቶስ በቀር ችግሬን የሚፈታልኝ አለ ብዬ አላስብም እርሱ ህይወቴን ያስተካክላል አንዳንድ ሰዎች ጌታን መቀበል በሰዎች ይመስላቸዋል ሰዎች ብለን ጌታን የተቀበሉ አሉ ግን ጌታን መቀበል ለራስ ነው ሰዎች ረድተው መከራን አላሸነፉም ክርስቶስ ይረዳል ርካሽ ሆኛለሁ በእግዚአብሔር ቤት ደጁ አላሸንፈውም ክርስቶስ ይረዳኛል ርካሽ ሆኜ በእግዚአብሔር ደጃፍ ላይ ቆሜ ጸልያለሁ ርካሽ ነሽ ሸርሙጣ ነሽ ግን ጌታ መቀበል እፈልጋለሁ ብዬ የምናገረው ሰው የለም ክርስቶስ አልቀሼ ነግሬው ይሰማኛል ከእምነት አገልጋዮች ወይም ምዕመናን ውስጥ መሸታ ቤት አይቶች የሚያውቅ ሰው የለም ብዬ ጠየቁ የወደፊቱን ባላቅ እስካሁን ድረስ ያየኝ ሰው እንኳን የለም ምክንያቱም የክርስቶስ እውነት አገልጋዮች በዚህ በኃጢአት በዝቀተ መሸታ ቤት ውስጥ አይገኙም ቢሆን እንኳን የሰው ነገር አይጨንቀኝም ክርስቶስ ውስጤን ያውቃል ርካሽ ቦታ ላይ ወድቄ ብርመጠመጥ በዝሙት ተግባር ላይ ተሰማርቼ ብገኝ የክርስቶስና የኔ የልጅነት ገመና ደብቆልኛል አጋልጧል ስጠኝ ይህን ስራ እስከ መቼ ትቀጥያለሽ መንገድና እውነት የሆነው ኢየሱስ በእኔ ላይ ምን አላማ እንዳለው ማን ያውቃል በእኔ መከራ ውስጥ አንተን የመሰሉ ሰዎች የክርስቶስ መንገድ እንዲከተሉ ምክንያት እንድጠቁማቸው እንደሆነ ማን ያውቃል እኔም የክርስቶስ ነኝ ቀናቱ የእርሱ ናቸው ሁሉም በእርሱ የተቃና እስኪሆን ድረስ የከበደኝ የመከራ ቀንበር ተሸክሜ ወደ እርሱ ጮኋለሁ ስለ እኔ መከራ
ደግሞ ያፈሰሰ ክርስቶስ ከቶ አይተወኝም። እርሱን ብርታትና ጉልበት ሆኖ ይረዳኛል። ከዚያ ግን ስራችን ትቀጥያለች ማለት ከተለያዩ ሰዎች ጋር ዝሙት ብፈጽምም በውስጤ ንጽህነት ይሰማኛል። አንድ ቀን ነጻ እወጣለሁ። እስከዚያ ግን በዚህ የበሰበሰ ዓለም ውስጥ ሆኜ ቢሆን የክርስቶስ መንግስት መስበኬን እቀጥላለሁ። እሷ ስትናገር በተመስጦ ሳዳምጥ ብሶቷን እሪቷን ስትርክልኝ ሰዓቱ ነጎደ። እንዲያው እንደ ዛሬ አምሽቼ አላውቅም። እቤት ውስጥ የቀረነው አስር አንበልትም። ሰዓቱ ወደ አስር ሰዓት ጠግቷል። እግዚአብሔር ይርዳሽ፣ እንዳሰብሹ ጌታን ለመቀበል ያብቃሽ ብዬ ተሰናብቻት ልወጣ ስል አንድ ሰካራም ከውካታ አፋፍ አፈፍ አደረጋትና ይዟት ሄደ። ታጥቦ ጭቃ አቤት እንደገባ እቤቱ እንደገባ በቀጣ መጽሐፍ ቅዱስ ገልጬ እያየው ምን አይነት ታመረኛ ልጅ ናት! ሰባኪ መሆን ነበረባት አልኩኝ በውስጤ። እንግዲህ ውድ የቻናል የቤተሰቦች ብዙ ብዙ ነገር ያሳየናል። ጌታን መቀበል እፈልጋለሁ ግን እንዴት አድርጌ ስለምትለው እጅግ አስገራሚና አስደናቂ የቡና ቤት ሴት አቀረብኩላችሁ። በሌላ ታሪክ እስከምንገናኝ ቻው ባባይ። ታደለን ይንገታደል ዩቱብ ቻናል።